Gishabai laya le chuababa agishalai fekwa yellow kalkai. Gubele ambar nalbo. Gubele sound dryaeu. Gubele yanan tata verun. Gubele andaina kakao. Andaina kakao. Gubele lila kalish baklo. Gubele kanna lavakao. Gubele yaum dehirayun. Gubele kadama yalau. Kadama yalau. Tamachin do beveres. Yidagas yitaldas. Ubau bi tolonei. Kandavar tu sa ugadai. Ho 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 ho. Gubele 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 gubele. Gubele gubele ne gubele ne shallau. Marilling in Jim and knows the Matasha. Lenium Dassivalanier, Kaunotashe, Gubele, Badokashin, no, Gubele, Musher Chirvelation, Gubele, Barno Sunatal Cash, Gubele, Hajav Tavrolation, Gubele, Macaurvaina, Gubele, the picking what Tashe, the picking what Tashe. I see. ብዙ ጥሩ ነገር አለ አዘፋፈነ ማይክ አጠቃቀመ በጣም ፕሮፌሽናል ነው ጆሮ አይውጋም ቅላጼ ሁሉ ነገር ተመችቶኛል ጥሩ ነው አንድ ብቻ ኮመንት ልስጥህ ስትዘፍነው just ሙዚቃውን ፊል ያደረከው በዘፈን ጥሩ ነው የሆነ ሪትሚካል ነገሩን ፊል ያደረከው በዘፈን ጥሩ ነው በቃ ይሄ ብቻ ነው አስተያየቴ ኦቨርኦል በጣም ጥሩ ነው በጣም ኢሞሽናል ፊሊንጉም ህዝቡን ማሳተፍ ይቻልከው ምናልባት በእንትኑ ብቻ አይደለም ትንሽ የሚፈጥኑትን ቀልቀል ለሚሉት ነገሮች ግን ለመቀነስ ሞክር እነሱ በጣም ሚጥሙ ሊመስል ይችላል ግን እየበዙ ሲሄዱ የበለጠ ለሙዚቃው ስሜት ሳይሆን አንተ ለኦዲየንስ ብቻ አጋልጦም ይሰጥህ ነው ኦዲየንስ የኦዲየንስህን አክሽን ብቻ እንድትከተል ይገፋል ወደ ራስ ሙድና ወደ ራስ ተመለስ ሪትሚክ ለመሆን ሞክር ፊል ስታረገው እነሱን ተዋቸው ለራስ ብቻ ነው የምትጫወተው ማለት ነው መንቀሳቀሱ ምንም ላያስፈልግ ሁሉ ይችላል ግን ከፍ ያለ በደንብ ሊያጫውት የሚችል ድምጽ ነው ቅኝቶች ቀዝቀዝ ያሉ ሙዚቃዎች ብዙ ቫራይቲዎች መሞከር አለብን እነዚህ ለሶሻል ጋዘሪንግ ማድመቂያ ብቻ የሚሆኑ ናቸው አሁን የተጫወትከው አይነት እንጂ ለሌላ ነገር አያዋጣም ስለዚህ እሱን ለመመዳደርክ በበኩሌ እኔ የደና ነገር ተሰምቶኛል ድምጽ ወደ ላይ ሲሆን ይሁን እፍን ነገር ብሎ ነው የሚወጣው ማለት ከሆድ መስራት ከጀመርክ ዲያፍራምን ማሰራት ከቻልክ how to breathe የሚለውን ኤክሰርሳይዝ ማድረግ አለብህ እሱን ለማሰራት እንደዛ አይነት ኤክሰርሳይዞች ከሰራ ያተነፋፈስ ጥሩ ሊሆን ይችላል ብዬ ነው ማስበው ስለዚህ ዙሩን ይመጣናል ማለት ነው